أنا يملي شرك أبا يلا من فلقات شو الله يرن مثل شال الفلقات شو الله هو قار اللي ميرك وثاني رات مبلا اللي بزوم سلا عندنا نقر النور اللي ميرك كن تورجي تولي سيد أنا يمثل شو أنا يمثل إني يا بابا مهري يا وكش كوني صور اللي قرمي أبا يكون لزيكم نقر أورتاك مستين قدي هيدا نميلا وما سمعتنا وانا وراتنا هني قم بتأم قرموني على باي وجي وتنب لاسيل. بتأم قم أنا سبون. هيند. لما نيوم قني أباي هي من جمر عقب جاسلونا برم فاب لما تطلع لبن. نبي بين الزكاش. بتأم على كبدش. إن بيوكش. بابي ما أناش. أتا سامي. ما نونا لس كون تيني تعلني. عربنا تتنس دي أجرو يلي لبرقدو. كواك. انا ثلاثة في شكلك اراهن وطابلا بطلنا مالات بيشانو بيتبقى بي إلي اللي دبرو يدبر يا من دبرتنو دقم انا تاريا غنزب كالي اللي زي تدبر اللي بطلون دي ارا تنس بنا تيال ما يدبرين دزانو بيبالو يو داو مجمري عمد باچن نزا جارو جان بلالا جو موغان دي دالا بلونجي منو يكنا شنو ابا يجن سامونو نادا دسلطو تشي يايو بنو لبل لو تما كل سو ليش بتاع مسفلاقي نغر انا يهلو نغر زاري ني غباك بفصو نفس كاوكو بت كيزي انستو اسكا سرا اسكا جمركو بت كيزي سرورو سادركو ينركو نغر نو ايهنياو لوط غني زغي يا مسلم لك نو በርግጥ እናንተን ለማሳደግ እስካሁን የሄድንበት መንገድ ጥሩ ነው ብዬ አስባለሁ። አሁን ደግሞ ትንሽ ለውጥ ያስፈልጋል ብዬ ስላሰብኩ ነው። አይ እኔ ግን ጥሩ ነው ብዬ አላስብም። ሊዱ አባትሽ ዝም ብለሽ አዳምጪው። አዎ ለውጥ ያስፈልጋል ያልኩትም ለዚህ እኮ ነው። እኔም ሆንኩ እናታችሁ ካጠፋን ከጥፋታችን ልትመልሱን ይገባል ለማለት ያክል ነው። አራባ አሁን ደስ ነገር የለም አህ አባታችሁ ልክ ብሏል እኛ ባሰብነው መንገድ ሳይሆን እኔና አባታችሁ ተመካክረን እናንተን ህይወት ለማስተካከል ጨርሰን አውርተን ተዘጋጅተን እየጠበቅን ነው ምን የሚሆነውን ነገር ተነጋግረን ለመወሰን ነው እንዴ አባ እኛን ስታሳድግኩ የሚጠቅመንን የሚያስፈልገንን ያደረጋችሁልን ነው የከለከላችሁን ነገር ካለ ደግሞ እኛን ላይ ጎዳን በማሰብ ነው ሰላም ተረዱን በጣም ነው እናመሰግናለን አንድ ያሰብነው ነገር አለ ከናታችሁ ጋር ከዚህ በኋላ በየወሩ የቤተሰብ ጉባኤ ይኖረናል ከጥሩ ራት ወይም ምሳ ጋር እናቆ ያስፈልጋል ነው አዎ በጣም ያስፈልጋል እናንተ ከኛ የምትፈልጉትን ነገር በግልጽ መጠየቅ እናንተም ደግሞ ያላችሁበትን ሁኔታ ሳትደብቁን እንደ ልጅ ሳይሆን እንደ ጓደኛ እንድትነግሩን እንፈልጋለን ግን ምንም ነገር ደሞ ከሌለ በቃ ዝም ብለን ተዋይተን ጥሩ ጊዜ አሳልፈን እንመለሳለን ግን ወጪስ እሱም አድሮ ቀረ ከናታችሁ ጋር እንተጋገዛለን አይደል እንዴ አውነት ብላ ለኔ ግን እየበላችሁ እስቲ እሺ አረብያት ቤት እኔ በላሁ ነው አረጊ ግን ራስ እንድታየሽ ጥሩ ነበር ሰሚ ግን አባባ ያንን ሁሉ ወጭ ካወጣ መቀራረባችንን ከልቡ ነው የፈለገው ማለት ነው እነዚህ ሴት ልጆች አግብተው ጥለውኝ ይወጣሉ ብሎኮ ካሁን ሆዱ ባርባር ብሎት እኮ አ ያሰብሽ ሰው አለ እንዴ አረ እኔ እንደዛ አልኩ ያው አንድ ቀን ነጭ ይቀራል ብዬ ነው እኔ ግን ብቻ ይሄ የወሩ ፕሮግራምንም አልተመቸኝም አታስቀይሽ ባክሽ ጓደኛ ይዘሻል እንዴ አንድ ቀን ምን ይቀራል እኮ ነው ያልኩሽኝ ምንሽ ነው ወይስ ታላቅ መጀመሪያ ማግባት አለባት የሚለው አስተሳሰብ አንቺ ጋር አለ ቀልድሽ አያስቅ ከኔ መደበቅ ጀመርሽ ማለት ነው አረ በቃ አታምሩ ነው በቃ አንተኛ ነው ደክሞኛል
እሺ አሁን እንተኛ ጧት ግን ተነግሪኛል ሻልፋታሽ ያስ ቢበት አደግሽ ማለት ነው አራ ልጆች ምን በላውና ቀረቡልን? ወይ አባ ይሄ መጣ እና ሚቀጣ ደርሷል። እልኩት ወሎ አረክ ሊዲያስ ሊዲያ ጧት እንዴት አደራችሁ? እንዴት አደርሽ? በጧት እትይልሽ ነው ከየት ነው ተመጨው? ከቤተ ክርስቲያን። ዛሬ ቀኑ ምንድነው? ዛሬ እኮ 19 ነው ገብርኤል እኮ ነው ማይ ወይኔ ኩዲ እንዴት ረሳሁት? በስመ አብ ወልድ ወመንፈስ ቅዱስ ምን አለ ጠርተሽኛ ስለስተሽኛ አብረን ብንሄድ። አይ እንቅልፍ ውስጥ ስለነበረ መቀስቀስ ደብሮኛል። በቃ ነው ቀረው በቃው ቸኩ ያለው ነው ደብሮ ይላል። አንተ ሰው ሁላ ጠሮበት ይለ እንዴ? ሁሉም እኮ ባዶ ኪሱ ነው የሚንቀሳቀሰው። በዛ ላይ ደግሞ ቸከሶቹ እንኳን ድሮ ያ ሁሉ የቦርሳቸውን ሲያጨናንቁ የነበረው ኮስሞ አሁን በተ አንድ ሊፕስቲክና አንድ ኩል ብቻ ነው ይዘው የሚዞሩት። ባካች ስልክ መኖሯም አንድ ነገር ነው። ሰው እንደሆነ በልቶ ለማደር ያህል የሚያወጣው ነው ለስልክ የሚያወጣው። ዋ እሱንም ያወጣው እኛስ ማን አለ? ያቺ ነጭናጭ የሆነች ሴት እንዶ በጧቱ መታኩን ቅልፍ አላስተኛለች። እና ምን አልካት? ተቀባበልካት? አረ እኔ በሩንም አልከፈትኩላት እንዴ ደሞት ነዝንዘኝ እንዴ? ይሄ ነገር እየከረረ ነው ሳን ወይ ካልሆነ ቁርጧን ነገራትና ተፋታት። መች ተሰማና ነው ሺ ጊዜ የሆነ የሚነገርኩት? አንተ መለውን በተቀባበልካት ቁጥር የወደድካት እየመሰላት ነው። ወይ ካልሆነ መለውን አትቀበላት። ከዚህ በኋላም አጄኒስ በሮ እንጂ አልቀበላት። እንዴት እኮ እንደምትጨንቅ ብታያት። ማን ነው አውቀዋለሁ? አጣቂው ሙዚ ሰፈር አይደለም እና ጧት እሱ ጋር ነሄድ? አዎ ከተገናኘን ሁለት ቀን ሆኗል እና ላገኘው ነበር አካሄደ። ለምንድን ነው ያልተገናኛችሁት? እቤት ሄድ የለም የት እንደሄደ አላውቅም። እናት ደውይለት ስልኩም አይሰራም። በቃ ይዞሽ እህቴ ትንሽ በናፍቆት ልቅጣት ብሎ ነው ቻላችሁ። እንጂ ቀልጅብኝ እኔ ምን አይነት ነገር ውስጥ እንዳለው አታውቂም። አንቺ ግን እኔ እንደዚህ ድብቅ ነሽ ብዬ አስቤ አላውቅም ነበር። በጣም ነው የምትገርሚ። በይ በቃ አማሳስ መጣ ስራውን ጨርስ። ሌላ ጊዜ ግን በሰፊው ነው የምታወሪኝ። እ? ተነሽ። ምንድነው ተጠራው እንዴ? ምን ማሻል በሐሳብ ጠፍተሻል እኮ። ጫንቆኝ እኮ ነው ምን ላድርግ? አረ እባክሽ ራስሽን ተቆጣጥሪና ፓፓሲ ናችሁ ይሻል። እንዴ ምንድነው የምትሾካሾኩት? አረ ምንም ራሴን አሞኛል መብላት አልፈልግም ልተኛ እያልኳት ስለነበር። መጀመሪያ ምግቡን በልተሽ አይሻል? አይ በቃኝ በልቻለሁ። ይሄን እኮ ነው መለወጥ ፈልጋለሁ ምለው። በቃኝ ራት መብላት አልፈልግም ገብቼ ተኛለሁ ማለት እየተቻለ ለምን ትጨቃጨቃላችሁ? ገብተሽ ተኚ ስብሰባው ላይ ግን እንደጋገርበታለሁ።
ሆነሽ ነው? ትደውልልኝ ስልኩ አይሰራም። በማከላችሁ የተፈጠረ ችግር አለ እንዴ? አይ ምንም የለም። ባይሆን አንድ ነገር ላስቸግርሽ ፈልጋለሁ። ምንድን ነው? ምን ላድርግልሽ? ነገ ሂጅ ልፈልገው ስላሰብኩኝ እና አባባ እንዳይነቁ ይሁን ነገር ብለሽ እንድትያቸው ነው። ግን የት ሄደሽ ነው የምትፈልጊው? ያው በቃ ቤቱ ነው። የጓደኛው ስልክ የለሽም? በየጊዜው ነው ስልክ የሚቀያየረው። አዲሱ የለኝ። ለምንድን ነው ስልክ የሚቀያየሩት? ሌባ ይመስል። አሁን በቃ ልተኛ፣ ጠዋት ስለምሄድ። እንቅልፍ ከወሰደች ነው የምትተኛው? ታሪክ ነው። በዚህ ሌሊት የመጣሽው ምን ሆነሽ ነው? ናፍቀኝ ነው። በጣም ነው ናፈቀኝ። ደግሞ እኮ ስንት ቀን ስመላለስ አልነበርክም። አንተ ግን ያላፍቀህም እንዴ? ናፍቀኛለሽ ግን ምን ላድርግ? እሺ አታቅፈኝ? ያው ነገሮች እኮ አልመቻች ብለው ነው ሊዱ። ታውቂያለሽ ደግሞ እንዳልደውልልሽም ስልክ የለኝም። ሳሚ የተነጋገርን ጨረስን አይደል? ቆይ ለምን እንደዚህ ትሆናለህ? እሺ ስራውን ደግሞ ምን አደረግ? እየፈለኩ ነው። ያው ሰሞኑን አገኛለሁ። አይዞ ሁሉም ነገር ይስተካከላል። እሺ የአባቢ መስሪያ ቤትም እዛ አንዳንድ ሰዎችን ለአንተ ስራ እንዲፈልጉልህ አጠያይቅልሃለሁ እና ሁሉም ነገር ይስተካከልና ተጋብተን አብረን እንኖራለን። አዎ አይደለ? ልጅም እንወልዳለን። ወይ ሳሚዬ፣ እኔ እኮ ይህን ነገርህን ነው የምወድልህ። ትንሽ ብር አምጥቼ ይልሃለሁ፣ ለአንዳንድ ነገር ይሆናል እና ስራ ስትፈልግም ስልክ ስለሚያስፈልግ የኔን ስልክ ተጠቀምበት። አመሰግናለሁ የኔ ውድ። ያው ታውቂያለሽ ስራ እኮ ለማግኘት ቀኑ ሙሉ ፀሐይ ሲደበድበኝ ውሎ ማታ እኮ ስለምገባ ነው። ያው አይመቸኝም። ያው ለወደፊት ህይወታችን ብዬ አይደል እኔም ስራ የምለፈው። ደግሞ አግኝቼ እክስሻለሁ። እሺ እኔ ደስ እንዲለኝ አትፈልግም? ኧረ እፈልጋለሁ። ለዛ አይደል እንዴ በጠዋት እየተነሳው ስራ ፍለጋ ምኳት ነው። ደግሞ አታስቢ፣ ስራ አግኝቼ በደንብ ነው ማኮራሽ። ታዲያ ካሰብክልኝ ሱስህን ሁሉ አቁማ። ስራ በመስራት ብቻ እኮ አታስደስተኝ። አቁሜያለሁ እኮ አቁሜያለሁ ኦልሬዲ። ያው ሲጋራውንም አቁሜያለሁ። ያው አንዳንዴ መጠጥ በጠጣ ነው እንጂ እኮ ያው በአንዴ ማቆም ይከብድ የለ እንጂ አቁሜያለሁ። ትቻለሁ እኮ ሁሉንም አቁሜያለሁ። ያው ሁሉንም አኮራሻለሁ። ደግሞ ምንም እንዳታስቢ። ግድ ነው ሳሚዬ። ደግሞ እህቴ ስለአንተና ስለ እኔ ግንኙነት ታውቃለች እና በቅርቡ መታወቅ ስላለባችሁ መዘጋጀት አለብን። ችግር የለውም፣ በቅርቡ ሁሉም ነገር ፊክስ ይሆናል። በቃ ቤት ሳይፈልጉኝ መድረስ አለብኝ። ልሂድ በቃ። እሺ እደውልልሃለሁ። ሂጂ ሂጂ በቃ እደውልልሻለሁ። ቻው ሂጂ በቃ። እዛ ምንት እንዳይሉሽ ሂጂ። ስንገናኝ ግን እኔ ጋባ። እሺ እሺ ሂጂ በቃ ደውይልኝ። አንተ ደውልልኝ እንጂ እኔማ በምን አውቃለሁ ቁጥርህን? ባይሆን ወይ ሲም አለህ እንዴ? አረ አውጥቼ ቢሆን እደውልልሻለሁ። ግን አሁን እንትን ሳይረፍድብሽ በቃ ሂጂ። እደውልልሻለሁ። እወዳለሁ። በቃ ሂጂ። እዛ እንትን እንዳይሉሽ እና ማዘር ቻው። ግን እቺ ልጅ ሰሞኑን አስተውለሻታል? ጥሩ አትመስለኝም። ምን ትሆናለች? ደህና ናት? ኧረ እንዴ ፍዝዝ ብላለች እኮ። አስተውለሻታል? ብጠሪያት አትሰማ። አይሻታ ይሄን ኤርፎን የሚባል ውስጥ ጆሮዋ ላይ ደንቅራ ቢነግራት አትሰማ።
ቢያወራ ታሰማ ቢቀራ ታሰማ አቤት ጠርታችሁኝ ነው አቤት አንቺ ልጅ ግን ጤነኛ አይደለሽም እንዴ ህመም እየተሰማሽ ከሆነ ህክምና ሂጂ አረማ የኔ ደና ነኝ ኤርፎን ሰክቲ ስለነበርኩ ነው ያልሰማዋችሁ አይ ይሄ እኮ ያሁን ጊዜ ብቻ አይደለም በጣም በተከታታይ ይችላል አንቺ ላይ ጥሩ ነገር እየታየኝ አይደለም እማ ይስልክ እኮ ጠፍቶ ነው ለዛ ነው መቼ እናሱ ያሽው ስልኬ ማን ነው ይሄማ ያረግ ነው ጦስሽን ይዞ ሄድ እና ታዲያ ተናገሪ አባትሽ ይገዛልሻል እንዴ ለዚህ ነው እንዴ የምትጨናነቂው እኔ በተን ስልክ ፈልግልኝና እሱን ስልክ መላርኩ እንዴ ሰም አንተም ጀመርክ ባክያች ጨቅጫቃ ልጅ ነሽ በጧት መጥተሽ ሰጠች ልትደውል ስለምች ለኔ በተን ስልክ ፈልግና አንጠልኝ ያንን ሁሉ አውርተን ተቀበልካት ልጅቷን የምትፈልጋት ከሆነ ለምንድን ነው እንደበፊቱ አብራትም አትሆን ለምንድን ነው ያዝለቀቅ የምታደርጋት ባክኔ ሲጀመር አልፈልጋትም ግን ልስጥ ስትለኝ አለመቀበል አልቻልኩም ካልፈለክ መጀመሪያውኑ ያንን ሁሉ ጊዜ ለምን እንደፈቅረኛ አብራት አሳለፍክ ወይስ አልቻታል ሲጀመር ከመጀመሪያውንም የቀረምኳት ለብሯ ብዬ ነው እኔ እሷን ለወዳት አልችልም እንዴት እኮ እንደምትጨንቅ ሳሚ እዚህ ጋር ብታቆም ይሻላል በኋላ ሌላ መዘዝ እንዳታመጣል ያው ስልኳንም መልስላት ስልኩን አርፈሽጥ እኔ እሷን ማስቆም ባለብኝ መልኩ አስቆማታለሁ ልጅቷ እኮ በፍቅር ታውራለች ሌላው ይቀርና ማን እንደሆንክ ምን እንደሆንክ እንኳን እኮ የምታቆ ነገር ይላት ማከራ ሰው አሁን በተኑ ሊዲያ አቤት አባ የምትፈልጊው ስልክ ምረጭና ገዛልሻለሁ አይ እኔ ብገዛሻለሁ አዎ ሶኮ ከእንግዲህ በኋላ ጻ ልጅ አይደለችም ራሷ መርጣት ግዛ ካላችሁ እሺ በቃ ዋጋውን አጣርተሽ ንገሪ እሺ አባ ያመሰግናለሁ ሌላው ደግሞ ለምንድን ነው እህትሽን ማታክሻት አረ ችግር የለውም አባ ሁሌ በሷ ስር ሆነሽ አንድ ቀን ብትጠፋብሽ በኋላ መግቢያ ይኖርሽ አባዬ እነዚህ ማ ሰነፋር ጋቴ ቀንቀንም ቢሆን እኮ ሰራለ አይደል ለመሆኑ ከዙረት የሚጠርፍ ጊዜ አለሽ አባሙት ሰራለ ደግሞ የት መሄጃለኝና ነው ወይ ጓደኞቼ ጋር ብሄድ ነው እንጂ ሌላ የት ሄዳለሁ ለማንኛውም ጠንካራ ልጆች ብትሆኑ ይሻላቸዋል እኔ እንደምታውቁት ወንድ ልጅ የለኝም ድርጅቴንም አወርሰው ሌላ ከየትም አላመጣም እስከዛሬ የለፋሁበትን ድርጅት እናንተ በአንድ ሌሊት ብትንዱትስ በጣም ስጋት አለኝ እኮ እንዴ አባ ወንድ ልጅ ብቻ ነው እንዴ ያወረስከውን ጠብቆ የሚያቆይልህ እኔ እንደሱ አላልኩም ግን ሳያችሁ የሥራ ተነሳሽነት ያላችሁ አይመስለኝም እሱም ቢሆን እኮ አስተዳደገህ ነው ሴቶች ስለሆን ይተኩናል ብለህ ስለማታስብ የሥራ ተነሳሽነት እንዲኖረን አድርገህ አላሳደከኝም ይሄኔ ከሁለት አንዳችን ወንድ ብንሆን ኖሮ ከስር ከስር እጁን ይዘህ የሥራ መስመሩን ታሳየው ነበር እነቷን ነው አንተ በእኛ ተተማመነ በጣም ይቅርታ አድርጉልኝ በርግጥ ብዙ ነገር አላሳየዋችሁ አረግ በርግጥ ጎበዝ እንደሆንሽ አውቃለሁ ግን የእህትሽ ፍቅር የበዛ ስለሆነ እሷን ስሜት ስጠብቂ አንዳንድ ነገር እንዳታበላሽ ይፈራሉ እንዴ አባ ይሄ እኮ በጣም ትልቁ የህይወት መስመራችን ነው እንዴት እንደዚህ አይነት ስህተት ትሰራለች ብለህ ታስባለህ አንዴም ደሞ ሁሌ ደካማ እንደሆንኩ ነው የምታስበው ደሞ እኔ ጠንካራ መሆኔን አሳያለሁ እንደዚህ ማታ ንቅ ያልቀር ጎሽ እኔም እኮ እንደዚህ እንድትሆኝ ነው የምፈልገው በርግጥ የኔም ችግር እንዳለ በጣም አምናለሁ ግን ያንቺም የሥራ ተነሳሽነት እንድታሳይ ደስ ይለኛል አታስባባ በዚህ ዘመን የጥንካሬ ዋጋ ምን ያህል እንደሆነ ሳንረዳ አንቀርም አንተም ብትሆን የነበረብን ችግር ቀርፈ ልጆችን ቀርበ ማገዝ አለብህ ትናንትና አወራለን ብዬ ጊዜ አላገኘሁም ነበር በያሁን ስለሁሉም ነገር ነገር ምን ልንገርሽ ጧት ስለሄድሽበትና ስለጠፋው ስልክሽ ነው አረግ ደሞ አንበሳ ተይበራል እንዴ ከጥያቄ ለለመሸሽ ከሆነ አረግ ሊዱ አቤት አብረን ቢሮ ሄድና
የሊዱን ስልክ አስተጫችሁ ተመለሳላችሁ። እሺ አባ በቃ ልብስ ቀይረን እንውጣ። ፈጣን ነው። ቁጣም ጥያቄ ምንም ነገር አልፈልግም። ዝም ብለሽ ብቻ አዳምጪ። የሚያስቆጣ ነገር ነው እንዴ ያደረግሽ? አዳምጪኝ። ይኸውልሽ ሳሚ ይባላል። ብቻውን ነው የሚኖረው። እና ደግሞ በጣም እንዋደዳለን። ደግሞ ትላንት እጄ ስላገኘሁት በጣም ነው ደስ ያለኝ። ስራው ምንድነው? ስራ እንኳን ለጊዜው የለውም። ግን በቅርብ ይጀምራል። እሺ ስራም የለውም። እሺ ይወድሻል ይመስለኛል። እኔ ግን በጣም ነው የምወደው። ሊዱ የራስሽን ስሜት ወደ ጎን ተይና እሱ ይወደኛል የሚለውን ነገር ወቂ። የማይወድሽ ከሆነ እርሜ ልክሽን ስትከታዩ ተኖሪያለሽ እንጂ ምንም አይነት ነገር አይመጣም። በደንብ አስቢበት። መውደድማ እኮ ይወደኛል። ያው ያፈቅረኛል ቢለውን ነው እንጂ ደግሞ እኮ እንደሚያገባኝ ቃል ገብቶልኝ። ምን ጭራሽ እዚህ ድረስ ደርሳችሁልኛል? በቤት አስተዋውቂኛለሽ እንዴ? አንቺ ግን ቆይ አድራሻ የሌለው ሰው ነው እንዲያፈቀርሽው? የጦሽ ብኝ እኮ ነው ታውቆሻል። ሲያንስሽ ነው እንዴ? አንድ ቀን ተመጭና ያገባኛል ልንጋባ ነው ይወደኛል ትኛለሽ። አንድ ቀን ተመጭና ደግሞ አጣውት አልተገናኘንም ቤት ሲሄድ የለም ትኛለሽ። ይሄ ምን ሚኑት ቀልድ ነው ሊዲያ? ተቀጣጥረን ቀረ ማለት እኮ ይሄን ሁሉ ነገር የሚያስወራ ነገር አይደለም። ሲጀምር ቆይ የሆነ ነገር ሆኖ ቢሆንስ ምን ታውቂያለሽ? አረ ቀድሞ ነው የሚወድሽ ቢሆን ኑሮ ፈልጎሽ መምጣት ያለበት እሱ እንጂ አንቺ አይደለሽም። ያውም ስራ ፈት ቦዘን ምን ቢዚ ያርጎት ነው ሲጀመር። አሁንስ እማዬን እየመሰልሽኝ ነው። ለምንድን ነው የምትጨቃጨቂኝ ከሷ ባሽኮ? በጣም ጥሩ። እንዲያውም ነገ አብረን ነው የምንሄደው። ምን አይነት ሰው እንደሆነ በዛው ማያለሁ። እንደዚህ የምትሆኝለት ይገባዋል አይገባውም የሚለውን ነገር በደንብ አያለሁ። በቃ ትጨቃጨቂኝ። እሺ እንደዚህ መሆኑን ባክ መጀመሪያውንም አልነግርሽም ነበር። እሺ አንቺ እንዴት እንዴት ነው የሚያደርግሽ? ቆይ እንግዲህ አባትሽ ሆስፒታል ይሄን ይመስላል። አንቺ ከበረታሽ ይሄ ወንበር የሌላ የማንም አይሆንም ያንቺ ነው። በነገራችን ላይ አረግ እዚህ ላለው ጠቅላላ ሐኪም ነግሬዋለሁ አንዳንድ ነገር እንዲያሳይሽ። አንቺም ትርፍ ጊዜ ሲኖርሽ እየመጣሽ አንዳንድ ነገር ብታይ በጣም ደስ ይለኛል። እሺ አባ በጣም ነው የማመሰግነው። ግን ደግሞ በይበልጥ የማናጅመንቱን ክላስ ብማር አሪፍ የሚሆን ይመስል። ልክ ነሽ። ልምድ ያለ ትምህርት ትምህርትም ያለ ልምድ ሊሳካ አይችልም። የተማርሽ ልምድሽን ደግሞ እዚሁ አባትሽ ድርጅት ብታሳኪው ለቀጣይ የስራ ሂደትሽ አሪፍ ይሆናል። በነገራችን ላይ እህትሽንም በምትችለው ሙያ ላይ ብታበረታቻት ደስ ይለኛል። እሷ እንዳንቺ አይደለችም፣ ትንሽ ቸልተኛ ብጤ ናት። እሺ በቃ አባ እኔ ልሂድ። እሄድሻለሽ። መልካም ቀን። እሺ ደህና ዋል። ደህና ዋል። ይኸውልሽ ሊዲያ፣ እኔ እዚህ በየጊዜው እየመጣሽ እንጋባ ምናምን እያልሽ እንጨቀጭቀኝ አልፈልግም። ትሰሚኛለሽ? እኔ ገና ሲጀመር ራሴን ችዬ ቆሜ መሄድ የምችል ሰው አይደለሁም። በቃ ተይኝ። ሁልጊዜ እኮ እንደዚህ ሆነ አትቀርም። ደግሞ አንተም እኔም ስራ እንሰራና ህይወታችን አሪፍ ነው የሚሆን። ይኸውልሽ፣ ትሰሚኛለሽ? እኔ ሲጀመር ስራ መስራትም መለወጥም አልፈልግም። በቃ ተይኝ፣ መጥፎ ሰው ነኝ። ስለከፋ ነው እንደዚህ የምታወራው? ደግሞ ፈጣሪ ልባችንን አይቶ ለአንተም ያሳካላል። ማንሽ ሊዲያ፣ ይኸውልሽ ሲጀመር እኔ ፍቅር ምናምን የሚባል ነገር አላውቅም። እሺ እኔ እንዳይከፋሽ ብዬ ነው እንጂ ተመችተሽኝም ወድጀሽም አላውቅም። በቃ ተይኝ፣ አሁን ተነሽ ነው ውጪ። ቆይ እየቀለድክብኝ ነበር ማለት ነው? ያ ሁላ ነገር ውሸት ነበር? ሳሚ፣ እኔ እኮ አፈቅራለሁ። እሺ አሁን ተነሽ ነው ውጪልኝ።
ታነሽ ነው ጫሰይም እንዴ? ታነሽ ነው እጂ እንዴት አመሸሽ ውዴ? እንዴት ነህ? ደህና አመሸሽ? ትንሽ እንዴት ነበር? አሪፍ ነው፣ እግዚአብሔር ይመስገን። እማ ወይዬ ውዴ፣ እራት ደርሷል። እሺ አቅርቢ። ሊዱ የት አለች? ጥሬት ሊዱ ውስጥ ናት። እና ደግሞ ትንሽ ስራ ይዘናል፣ እኛ ውስጥ እንበላለን። የለም ጥሬትና ብሉና ከዛ በኋላ ትሰራላችሁ። ተዋቸው፣ እንደፈለጉ ይሁኑ። ሂጂ አቅርቡና ብሉ ለራሳችሁ፣ እኛ ራሳችን እዚህ እንበላለን። እሺ እማ። ውይ አንቺ አልቀሻ፣ በቃ ብይና ደግሞ ታልቅሻለሽ። እኔ አልበላም በእናትሽ። እንዴ ለምንድን ነው የማትበይው? እንዴ ማሚ ይመጣል ስትለኝ እኮ እንዴ ሸውጂ ምግቡን እንዳመጣውልሽ ባሁን ብይ። ኧረ ግን አልበላም አልኩሽ አይደል እንዴ? እንዴ ምን ሆነሽ ነው? አባ ራሱ ሳላያት አልተኛም ብሎኝ አይኔ ውስጥ ብላታለሁ ምናምናም ብዬ ነው ሸውጂ ያመጣውልሽ። ቆይ እንዴት ነው የምታስቢው? አይንሽን ማየት አልፈልግም ብሎ እኮ ነው ያባረረኝ። እና ይበልሻ እንዴ ይቀርበታል እንጂ አንቺ አይቀርብሽ። እስኪ ቆም ብለሽ ራስሽን ጠይቂ። እኔ ደግሞ ወደኝ ሰው ጋር ለኔ ስሜት ከሌለው ሰው ጋር እንዴት ነው ያን ጊዜ ልቆይ ቻልኩት ብለሽ ራስሽን ጠይቂ። ወደድም ይወደኛል። በሆነ ነገር ተናዶ ነው እንጂ እሱ እንደዚህ አይለኝም። ሲረጋጋ ደግሞ ቀስ ብዬ እጅ አናግረዋለሁ። አንቺ ራስሽ ተናደሻል። ይኸውልሽ ስትረጋጊ ለምንድን ነው የምወደው እሱ ደግሞ ለምንድን ነው እኔን የማይወደኝ ብለሽ ራስሽን ጠይቂ። በቃ አሁን ነኝ እንብላ። አልበላም አባዬ ጠራሎ ምን ብላ አልበላም። ሐረግ ሐረጌ ሐረግዬ ወይኔማ ምን ሆናችሁ ልጆች? ቆያችሁብኝ እኮ እየጠበቅኳችሁ ነበር። ሊዱ ሴት አለች? አልሄድም ብላለች እሷ። በቃኛ እንሂድ። እንዴ በዛሬው ቀን በተከበረ በሰንበቱ ነው አልሄድም የምትለው? እንዴ እንዴት ይተኛል ዛሬ? በቃ ታያት ማማታ ትንሽ አምሽታ ነበር መተኛት ፈልጋ ነው። እኛ እንሂድ። በይኔ እንሂድ ልጄ። አባትና ልጅ ግን አንድ አይነት። እሱ ተነሳ ሰንበት ነው እስቲ ቤተክርስቲያን ደርሰን እንምጣለዋለሁ። አንቺ ሂጂ እባክሽ፣ እኔ ትንሽ ልተኛ። ውይ አሁን በዛሬው ቀን ይተኛል። በይኔ እንሂድ። የምልሽን ሰምተሽኝ የሚሆንሽን ሰው ብትፈልጊኝ የሚሻልሽ። ምን ማለት ነው? ቆይ ብዙ ነገር እኮ ቃል ገብቶልኝ ነበር። ሊሆን ይችላል፣ ግን እሱ ለአንቺ ምንም አይነት ስሜት የለውም። ከአንቺ የሚፈልገው ገንዘቡን ብቻ ነው። እሺ አንዴ እንኳን አገናኘኝ፣ በእናትህ ያለበትን ብቻ እንኳን ጠቁመኝ። ቢቀርብሽ ይሻልሻል። ብታገኙም ሊያወራሽ ፈቃደኛ አይደለም። በቃ እምልሽን ስሚኝና እርሺው። ግድ የለም እኔ ካገኘሁት በኋላ እምጠይቀውን አውቃለሁ። እሺ ካልሽ ሂጂ እናገኘው። ቤት ነው ያለው። ቤት ሳልሄድ አንተ ጋር የምመጣ ይመስልሃል? ያው ውስጥ ነው ያገኝሽ ስላልፈለገ ነው ያልከፈተልሽ። እየተጫወታችሁብኝ ነበር ማለት ነው? በጣም ነው ማዝነው። እሺ አመሰግናለሁ። አይ ያው ለስልክሽ አዲስ ፍቅር አሉ። ስሚ ከሆነ ጊዜ በኋላ ማለት ነው ምን ነው እንደዚህ ሆንኩት
لمن دي من دزاي تنافر ركوت بلش كراسك قيالش تعالش كذي بارا من امدات النقري منا امي اسكفا نقر تنقر كندي ودا راسش تملشي مالت ياسكفا ويتهين بكالت هنگا بيتن دي انقل في سلب ما يوشدش نين ربشش بيكونو ها ندوم تايو سالوني جي تنيا لوشي اشي بقى تنيا قاتنش تنيا تنيا انا واسطه بلوات نغير لي بلوي واسي بالو اندال ياو بقى سيجمر بيت درس او سكملك درس ለማንኛውም አልችልም ብለሃለሽ በለው እሺ አረ ይደብራል ይዱ እስከዛሬ ይችላልሽማ በዚህን ሰዓት ወደ ኋላ አትበይ አቤል ትላንትና እኮ አንተ ነበር ካጠገባ እንዳደርስ አትምጪ እሷ አጠገባ አትደርሺ እሱ የሚፈልግሽ ለጥቅም ነው ያልከኝ አሁን ደግሞ ምን ተገኘና ነው እንደዚህ የምትለኝ ወይስ አንተ ምን በሰውንክ ቅርታ በቃ እኔ ላንቺ አሰብዬ ነበር ቆይ አቤል እሺ በቃ ቤት ደርሼ ልምጣና እንሄዳለን እኔ ልወስድሽ አልችልም ፖሊሶቹ ደግሞ ዛካዩኝ ለኔም ለሱ ጥሩ አይሆን እሺ የጣቢያ ነው ያለው አንቺ ያምሻል እንዴ ጭራሽ ሌባ ሌባን ፍቅር ሲያስ ጭራሽ ወስዶ ነው ታየለሽ እንዴ አዎ ምን አገባሽ አላደርገው አዎ እሱ ጠጪ ማጫሽም ሁሉም ነገር ሱሰኛም ነው ምን አገባሽ ደግሞ ያገባኛል እሳት ስትገቢ ቁም ያለሽ በቃ አይፈልግሽም እንዴ ማሁን የምትይበትን ጥሩ አጋጣሚ አግኝተሻል በቃ እርሱ አረሰው እሱን ከመራሳ ላይ ራስን ተጠፋ ይሻለኛል እሺ ነው እሺ አሁን ያልሻትን ነገር ለአባባ ነግርልሻለሁ ለሱ ምን ብለሽ እንደምታስረጁ እናያለን እንዴ ቆይ አንቺ ለበዛሽም እንዴ አንቺ እባብ ቀናተኛ ነሽ እሺ መጀመሪያውንም ስለምቀኝብኝ ነው ላንቺ ደግሞ ምንም ነገር መናገር አልነበረብኝ ሊዱ እኔ የትሽ ነኝ ማንቺ ላይ የምቀነው መጥፎ ነገር እንዳይገጥምሽ ባሰብኩኝ ቀናተኛ ትኛለሽ አጣስ መስያስ መስልሽ ነው ለአባባም ለማማ መስሁን ተናግረሽ ነው እንዳምኑ ልታደርግ አይደል ያሰብሽ ቀድሞውንም እኔ ካንቺ ቀድሜ ፍቅረኛ ስለያዝኩ አይደል እንደዚህ የምትሆኚ በዚህ አስፈራተሽ ዝም እንድል ያርክሽ ከሆነ ዝም አልልም ከዚህ ስሚ ደሞ ከዚህ በኋላ ከዚህ ቤት መውጣት የሚባል ነገር የለም ለዛሬ አልወጣም ያውስትና ገንዘብ ሁላግኝ እንጂ ከዛ በኋላ ላልመለስ ነው ከዚህ ቤት መውጣው ላንቺም ደሞ ቤቱ ይስፋሽሽ ብርም የሚባል ነገር የለም ከዚህ ቤት መውጣት የሚባልም ነገር የለም እስቲ አስረሽ ታስቀምጪኝ እንደሆነ እና ያለን ወለዶችሽም ደግሞ ሰምተው እንደማይመጡ እና ያለን እሺ እና ያለን ሄሎ ትንሽ ብር አስፈልጎኝ ነበር ደግሞ አስቸኳይ ነው አሁን የገዛሁትን አትስጩ ካልከኝ አበድረኝ ወይ እሺ በጣት እመጣለሁ በጣም አመሰግናለሁ እሺ የሆነ ሰው ለና እንዴት ብትልቂኝ ነው ጎሮ ብላ ጋር ይገጥምሽው በቃ ቤት ውስጥ እንዳለው አይቆጠርም አይደል እስኪ አንተ ተረጋጋ ነቀስ ብሎ ማስረዳት ይችላል ይሄ ሁሉ ነው ጮህ ምን አመጣው ልጅናት ለምን ትቷገሽላት ደረስኩ ብላ መሰለኝ ካልሱ ወጭ ይገኛል ያለችው ነገሩ ሁሉ እንዴ ለምን ነው መታጠፋው ቀስ ብለ ቁጭ አርገ መከራት ሷኮ ገና ልጅናት እንዴ እና ይሄን ነገር ከሆነ ይሄ አይሆንም ብሎ ማስረዳት ይችላል መከልከል ነው ምን ማለት ነው ከልጅ ጋር ቁጭ ብለ ተደራራብ ይያልሽ ነው ጥሩ ማንቺ ነሽ ፊት እየሰጠሽ ከመስበር እንዲውጥ ምታደርጊው ኦ አንተ ዘላለም ከኔ ራስ ወርዳ አታቀም ዞሮ ዞሮ እኔ ጋነህ ሰበልሽ ከዛሬ ጀምሮ ከኔ ፍቃድ ውጪ ከዚህ ፊት ውልፍትትይና ውርድ ከራሴ ስልክሽን ደማጭ ቆይ ስረኛ አርጋችሁ ልታስቀምጡኝ ነው እንዳሳባችሁ ራሴን ወጣፋላችኋለሁ እሺ አረ ገመድ ወይስ በረኪና እናምጣልሽ አንተ ሰውዬ ግን ጤነኛ አይደለህም እንዴ? አሁን ይሄን ነገር የምር ብታደርገውስ? ለውቷ ካልሳሳች እኔ ምን አገባኝ? የባለጌ ወጉም ድሮም ይሄ ነው። አረ በስመ አብ። አንቺ ነሽ እንደዚህ
ፊት እየሰጠሽ መስመር መታስረክቂያቸው የኔ ልጅ እባክሽ እንደዚህ አትሁኝ ማንኛውም ሰው በወጣትነቱ ያሳለፈው መንገድ ነው ይሄ ዋናው ነገር ከዚህ ውስጥ እንዴት በብልሃት መውጣት እንዳለብሽ ማሰብ ነው የግል ስሜትሽን ወደ ጎን አድርገሽ ቆም ብለሽ ብታስቢ ይሻላል ደም በቃ ማየውጭልኝ ማናችሁም ስለኔ አታስቡ እንዴ ሊዱዬ ወላጅ እንዴት ነው ስለ ልጁ የማያስበው አባትሽም ቢሆን እኮ የሚናገርሽ የሚጨቃጨቅሽ ስለሚወድሽ ነው እህትሽም ብትሆን ደግሞ ስለምትወድሽ ነው የተናገረችው ስለሱ አታውሪብኝ ይሄን አጋጣሚ እየጠበቀሽ ነበር አይ እሱን እንኳን እኔ ባልልሽም ናረግዬ ካንቺ በላይ ምስክር የላትም አየሽ አሁን ላይ ብሶት ላይ ስለሆንሽ ነው ጥሩ የሚመስልሽ ከጎንሽ የቆመ ብቻ ሰው ይመስልሻል ራስሽን አረጋግተሽ ስለሚሆነው ነገር ብቻ አስቢ አሁን እኔ ልውጣ ገንዘቡ ማግኘት አልቻልኩም እስቲ ምናልባት መፍትሄ ካገኘህ ብዬ ነው አንተ ጋር አመጣጤ እኔ ምንም ማድረግ እንደማልችል ታውቂያለሽ እጄ ላይም ገንዘብ የለም በዛ ላይ ደግሞ ልበደርብል እንኳን ሌባ ማናም ነው ያበድራል እኔ ደግሞ ከቤተሰብ ጋር ተጣልቻለሁ ከቤት እንኳን እንደወጣ አይፈቀድልኝ አሁን ራሱ ተደብቄ ነው የመጣሁት በቃ እንግዲህ ምን ማድረግ ይቻላል ቆይ ምን ማለት ነው አሁን እሱ እስር ቤት ሲገባ ነው እንዴ ስርቆት አቁም ያለው ወስኛለሁ ምናምን የምትለው ቆይ ጓደኝነት ነው? ይኸውልሽ ሊዲያ ነገሩ ሊደብርሽ ይችላል። እኔ ግን ወስኛለሁ። በሱ ምክንያት ነው እዚህ ነገር ውስጥ የገባሁት። በሱ ምክንያት ደግሞ ከቤተሰብ ከጓደኛ ከዘመድ ሁሉ ተቆራርጫለሁ። ባይገርምሽ እኔ ተባጥሼ በመመጣው ገንዘብ ነው እሱ ረሃው ነው የሚኖረው። በዛ ላይ ደግሞ እኔ ገብቼ ቢሆን ኖሮ ማንንም ዞር ብሎ እንደማይን ይገባል። በጣም ተሳፍራለሽ እሺ? ቢያንስ ከዛ እንኳን ከወጣ በኋላ ይሄን ውሳኔ ብትወስን አይገርመኝም ነበር። በጣም ራስ ወዳድ ነህ ራስ ወዳድ ነህ ራስ ወዳድ ማን እንደሆነም አሁን አወቅኩ ሰሚኛለሽ እኔ ወስኛለሁ ተለውጫለሁ እኔ ካሁን በኋላ ጥፋት አልሰራም ወደ ቤት ተመለሻለሁ በዛ ላይ ደግሞ ይገባዋል ብለሽ ካላሰብሽ በስተቀር የቻልሽውን ሁሉ አድርጊለት ቻው አብርሽ ግን አደገ አረክ ወይ ሊዱ ፍቅር ማለት ለሚወዱት ሰው መታገል አይደለም እንዴ በችግሩ ጊዜ ካልደረስኩ በሷትነት ካልከፈልኩ ምን ላይ ነው ፍቅር የሚባለው ወደድኩትስ የሚባለው ምን ላይ ነው ልክ ነሽ ግን ለእንዲህ አይነት ፍቅር አይደለም መስዋዕትነት የሚከፈለው አንቺ በወደሽ ልክ ሲወድሽ አንቺም ችግሩን ለመጋራት ተወስኛለሽ እሱም ያንቺን ችግር እንደ ችግር አልጎ ሲወስደው ለኔ ነው የምትኖረው ለሷ መኖር አለብኝ ብሎ ሲሰማው እንደዛ ነው ፍቅር ግን እኮ አሁን ላይ ችግር ቢኖርበት በሂደት ደግሞ መስተካከል ይችላል ልክ ነሽ የማይስተካከል ነገር የለም የማይለወጥም ነገር የለም ግን ደሞ ለሁሉም ነገር መለወጥና መስተካከል ምክንያት መስፈርቱ ፍቅር ነው። ያንቺ ነውደድ ምንም ለውጥ አያመጣም። አሁን አንቺ ማድረግ ያለብሽ ነገር ይወደኛል ወይስ አይወደኝም የሚለውን ነገር ለይተሽ ማወቅ ነው። የሚወድሽ ከሆነ አመኝኝ እኔ እምራዳሻለሁ። ሊዲያ አልበላም ትላለች። ጥሬት አልኩሽ ጥሬት። በቃ ተዋትተኛ እንዴ አልበላም ካልሽ ተኛ። ባይርባት ነው። ባይርባት መቅረብ የለባት። እኔ ስራው እየሰመጣ አባቷን ማውራት ማጭወት የለባት። እንዴ አንተ ምን ይያልክ ነው በአሁን ሰዓት እንዴት ነው የምታስበው? ያለችበትን ሁኔታ ያያውቅ። ምንድነው ያለችበት ሁኔታ? ደግሞ ራስዋ ጥፍታ ራስዋ ታቆርፋለች።
አረ ባክ ባክ አንተ ሰውዬ ተዋደብ ግዛተው እንዴ ጅራቱን አቀርብልና እንብላ ቆይ ግን ዛሬ ከቤት አልወጣችም አይደል አረ አልወጣችም አባ ደም እኮ ትንሽ መረጋጋት ስላለባት ነው እንጂ ጥፋቷ በደም ገብቷታል በቅርቡ ይቅርታ መጠየቁ አይቀርም እራት ደግሞ ነው ያስገባላታል አይገባላት ጥጋብ ነው እንደዚህ የሚያረጋት ይሁሉ እንጂ ስራ ايش جامد تشي باكش انقلف كطفا كو قويه باهم لاوطو من دنا بلاش بتقيني عشان قال طيقش سراون جرشنا طيقشال سراون قالتو باهم زاري رفت كانش ادله وجي وتهش بتنبي دموني كمشي ودينو بتاين وطيتي ماكو باهم عبرن نسرانا عبرن وطان لاله ابايي دمو بيرو هوند تسمعي بلوشال من مندنو يا ملطني اديس نغير قال اي منو ميل مين بتشان يالي اما انت سمنالش انا مو من مالكوت والله مثل وراش يفلكوت سليف يعني انا دمو تراكل رو بسرط صراوني يمتاش تكتاتي علىش بيي نبر عندي مكبلش اتاوكي كوي الى بوتا تكترو بسرط فلاغوت كانش مسو موك سلالبي عرب اندز ايدلم دي ازي تمرتي يتماركو جانا بيي مسرابات يا باتي مسرابيت يال اندي سلامكتر اسبال እንዴት ይቀላልሽ? ምናልባት ያስገድድኳችሁም ከሆነ እሱ ማወቅ አለብኝ። እነሱ ከሆነ ስራውን ይጎዳዋል። ለዛ ብዬ ነው። አረ በፍጹም አባ እንደዛ አይደለም። ያው ሰሞኑን ያለንበትን ሁኔታ ታውቃለህ። የሌሊቱ ጉዳይ በጣም ነው ያሳሰበኝ። ከአቅም በላይ ስለሆነብኝ እንጂ ወዳንተ ያመጣሁት እኔም ስታከል ነበር። ይገባኛል። እስቲ ስለሱ እናውራ። ምን ያህል ጊዜ ሆናችሁ? እኔ እኮ ቤት ውስጥ አለሁ እንጂ እኮ ባዳ ነኝ። ናት ሲደም እንደምታቂ አጥራት ምንም ነገር እንዳቀ እንድናገር አትፈልግም አራባ እንደሷ አትበል እሷም ካንተው እኮ የሚያወቀችው እኔም ቢሆን እኮ በቀጉን ያወቅኩት ከዛ ነው ወኩኝ ጠየኳት ስጠይቃት ልጅም እንደማይሆን ተረዳው አቁም ያልኳት አላቆም ስትል ትንጫቃጭቅ ያው እናንተም ሰማችሁ አረክ ልጅውን አግኝተሽ ታውቃለሽ ምን አይነት ልጅ ነው ደሞ ስንዴት ነው ማስቆም የምንችለው አረባግን ቻላቅ ግን አሁን እየተረጋጋች ነው ደሞ ቀስ በቀስኛም ስናገዛት ትረጋጋለች በቃ ትረሳዋለች አላየሻትም እንዴ ራሴን ያጠፋሉ ስትል እንደዛ አይነት ያቀበጣችኋት ነው አጉል ነገር ውስጥ የምትገባው ግዴ ለማባ ትንሽ ቀን ስጠኝ እኔ ነገሮችን አስተካክዬ የምትፈልጋት ልጅህን ሊዱን ሰጣለሁ ነን አባ ለፊ ቢልሽ ነው እስቲ የምትሲውን አርጊ አሁን እሱን ተምና እስቲ ወደ ስራችን እንግባ ምን ያሰብሽ እንደሆነ ነገሪ አረክ ምን እየተሰማኝ እንዳለ እንኳን ምንም ማማቀው ነገር የለም ሁሉ ነገር ተደበላልቆብኛል በቃ የማቀው እሱን መርሳት እንደማልችል ብቻ ነው ስሚ ከተደበላልቆብሽ ስሜቶች መሃል ማሰብ የምትፈልጊው እሱን ብቻ ስለሆነ ነው ይኸውልሽ አንድ ጥያቄ ራስሽን ጠይቂ ይሄ ልጅ ያፈቅረኛል ወይስ አያፈቅረኝም? እኔ የምወደውን ሀሪ ይወደኛል ወይስ አይወደኝም? ብለሽ ራስሽን ጠይቂ። ከዛ መልሱን ታገኛለሽ። ድጋሜ ደሞ ሌላ የሚረብሽ ተደብላለቀ ስሜት የሚሰማሽ ከሆነ ድጋሜ ሌላ ራስሽንም ጠይቂ ጥያቄ ይኖራል ማለት ነው። ተረዳሽ? እኔ እንጃ አላቅም።
انت فكرني هونو اللي ياك كنت ما يوديني من ملبس مكنياتي اللي ايوديش السون تاوكي علش كنت مو ما منات فلقي اني انجارقي انت انقني كرتامت ايك فلقال مديتين انت لين دتو اتاك لسا ما ينال انا تقرين لو انت بدات كوي تلمدنا دروق انت زيليش هل انديت اندم التابجي اني لللبسو يا زقاجو تلبس تلبشنا اندي فلقوا اللو كو لم اللبشي سلش انت قناتانيا اني سلبسو سلمي عمرك ميك انتش نو بلش وو لش تابجي نبال كازان بابا متاو نبال ميك الاقل اهون كن عالتكش اتعام نموتش انا يكرتين تقبلش يمني كرتانا كرتانا متايق اللبشنا مامينا نسون ما تايق اتشوالو جنس الرقاقا الشالال بيكيكون دمون نسو ما نادونيال بيانس لا تفطروا نجر ترغاكتو انكون على طيقوني جوهت بتشا لكناتو مامين دمو ايتشات البانج مكنيات كبابا غان ديت اينا تشقچق وسط اندغباچ بابا ام براسو منجر لكنو بقى هون يلفو الفو كرتا طيقياتوش اشي اوكرال من هناك من سامي يسكي قومي سامي مالت سنو او تاسرو نبر تفتا مالتنا انا من تردقينا هيدش لتاقفيو كبارش دمو متاش بيت لتنفارقي نقرين يسكي من تردقينا انا ايتشي اندالا ايه مالفني اللبي؟ او مالف اللبش لطيق ايش ملس كمتاقن يدرس اسو مغنيتي اللبش تزيبو هلا زنبلش مقوزش ماكو مالبش قد ايهم وده بيتو نهيد تباركي لجي اغزابيري باركش هون تنشستي يكرتا قال ادرك لي على الناس ماشي يكرتا وانت كبي يالو كان عند نجر النجاجر فلقالو كانجا ايش انت دمو يكرتا قالك بحالا يمن شكر مفطر نو مندنو نجر مانغواتت استي انجي زمبي استي ناي الناس ولا ربت اني ملش لي جو أنت تصدقش نيكرت هيكش ويس ينزل مرجش زاك وشجع تكبرش لمي داس مش أرايد لما باي مرينا أماني أو أبا يونا تهنو يقولش لجي لجي أنت نقدر نداتون بينيكو سلام فرانو نجيكو سلام نشكر جرل يقولش لجي هي راجزي كان بنسيتوني መንገድሽን ግራና ቀኝሽን ያይሽ ተራብች ሴት ልጅ በለ ካልሆነች እንኳን እንዳሰው ራስዋን ማጠቃ እሺ አባዬ በጣም ነው ማመሰግነው ማየም ደግሞ አንቺንም በጣም ይቅርታ ሷ ማድሮር ያረጋችልሽ ለክፉ ቀን የሚሆነኝ ሰው አለ በያስብ ያላገ አንተ ግን አይደለም ለክፉ ቀን ሞት ራሱ ይመጣ አብረኝ ትሞታለ ብዬ ነበር ማሰው አንተ ግን እቺን ቀን ተጠቅመ ከኔ ለመራቅ ወሰንክ ሳሚ እኔ አራኩ ነገሮች አንተን ለመርዳት ምቹ ስላልነበሩ ብቻ በዛ ላይ ከዚህ ወጥ እንድንወጣ ፈልጋለሁ እኔ መለወጥ ፈልጋለሁ አንተም እንደዚህ እንድትለወጥ ፈልጋለሁ ለውጥ አሪፍ ነው አመሰግናለሁ ለማንኛውም ጊዜውን ስለተጠቀማችሁበት
ያቺ ነጭናጫ ልጅ እንኳን በዚህ በክፉ ጊዜ ከኔ ተራቀ ይሳኔ አይደለም አሳያቻለሁሽ እሷ የቻለችውን በሙሉ አድርጋለች በዚህ ምክንያት ደግሞ ከቤተሰቦቿ ጋር ሳይቀር ተጣልታለች እኔንም ሰድባይ ነው ሄደች የቻለችውን ሁሉ አድርጋለች ቢያንስ እንኳን ያለውበትን አትነግራት መታ እንኳን ኮጠቀይ ነበር ጠይቀያ ነገር ያት ነበር በቃ ገንዘብ ስለሌላት ነው መሰለኝ ደበራት በዛ ላይ ስልኳን ሁሉ ለመሸጥ አስባ ነበር እንዳጋጣሚ አባት እየወደረሱባት ሳሚ ያልኩን ነገር በሙሉ አስብበት እሺ በቃ መለወጥ አለብህ የሚያስፈልግ ነገር ካለው አለው እሺ እባክሽን አንዴ ብቻ ወጣ እንድታወራኝ አድርጊልኝ አልችልም ልታወራ አትፈልግም እባክሽን ልለምንሽ ምን እንዳደርግልህ ነው የምትፈልገው እሺ በቃ አትውጣ ችግር የለውም ቢያንስ እንኳን መጥቼ እንደነበርና እንድትደውልልኝ ንገሪያት ሞክራለሁ አመሰግናለሁ እማ እንዴት አመሸሽ እንዴ እንዴት አመሻችሁ? እንዴት ናችሁ? እንዴማ አባ አልመጣም እንዴ? አዎ አልመጣም። እንዴ ዛሬ ደሞ አመሸ። ደወልሽልኝ? እዚህ ወይዘሮ ዝናሽ ቤት ዛሬ አርባ አይደለ ገባ ብለ ወጣ በላልኩት እኔም ገና አሁን መግባቴ ነው እዛው ነበርኩ። እንዴ ሲገርም ቆይ አርባው ከመቼ ደርሶ ነው? አይ ልጅ ለሞተ ሰው ቀኑ ይሮጣል። እስቲ በሉ እናንተ ተጫዋቱ እኔ ትንሽ ረፍት ላድርግ። ደህና ደው እሺ እሺ ያሽፍታ መጥቶ ነበርኩ ቀድም በርጋ ከዛ ቆይ ምን አለሽ በእናትሽ አንዴ ሊዲያ እንድታናገረኝ ታረጋለሽ በእናትሽ ጥሪያትና ታናገረኛል ይቅርታ አልችልም ታናገራ አትፈልግም አልኩት ከዛ እሺ ባክሽ በቃ ቢያንስ እንድደውልልኝ አድርጊ በቃ ትደውልልኝ አለ እሺ ሞክራለሁ ብዬ ቅርቅር ቤትቸው ታረቁ እሺ ምን ይሻላል በጣም ጥሩ አሁን ፈተና ላይ ነው ፈተናውን በተገቢ ሁኔታ ካለፈ እንዳዲስ ትጀምራለች ማይሆኑን እንኳን እሱ ሊያልፍ ለፈተና እንኳን ብቁ ያልሆነ ሰው ነው
ለማንኛውም ፋይሉ እዚህ ላይ ተዘግቷል። እሱን ታዩ ሲስቱ አሁን የጥሞና ጊዜ ነው። እኔ አላምን። የምርሽ ነው እንደዚህ የምታወሪ? በቃ ወሰሽ? ቀመሽ እንዴ? አስመሰለባት አይደል? ጨዋታ ላይ ተጫወት ነው። ምንም አላመለጠሽ። አይመስለኝም። የሆነ ነገርማ ያሰራችሁ ነው። ግን እንጂ እንግዲህ ጥያቄልኝ ካልሽ ለማታ አቀርብሽ። ደሞ ማታ ምን አለን? አንቺ የማታውን የወሩ ፕሮግራማችንን ድረስተሽው ባልሆነ። አረ ጭራሽ እርስ ተርጊዋለሁ። እሷ እኮ ራቱ ነው እንጂ ፕሮግራሙ እኮ ያሳስባት። እና ማታ የት ነን? የትም አንሄድም። እዚህ ሆነን ያችን የተከሸነች ምግባችሁ ነው በጊዜ አሰናዱ። አረ አባ ደሞ እኔ እኮ እንደዛ ማለት ፈልጌ አይደለም። ቦታውን ማወቅ ፈልጌ ነው። ገብቷል ባክሽ። አዎ ምንም አታስተባቢ። ይልቅ ያችን የተከሸነች ምግባችሁን በጊዜ አዘጋጁ። ገባኝ። ታዲያ ምን እኔን ጓጉተሻል ትላላችሁ? ወጪው ሳትሉ እንዲያባ ያውቀክ ነው አይደለ? ቆየስ ነው ምንበለው? እዚሁ ነው። ባይሆን የሚያስፈልጋችሁን ነገር ሄዳችሁ ሾፕ አድርጉ። እኔና እናታችሁ አንድ ቦታ አድርሰን እንመለሳለን። አረ አባዬ ደብራል። ከዚህ በኋላ ብለ ቃል ገብተልን አላፈም እንዴ? እንዴ እላሉ እነዚህ ልጆች ልጅ ሆናችሁ እንዴ? ሆ እዚህ ነው ምን ቀጠለው ማለት ነው? ይቅርታ ሳሚ፣ እኔ ወደ ኋላ ምን መለስ አልችልም። አንተም በዚህ ሁኔታ የምትቀጥል ከሆነ አብረን መቀጠል የምንችል አይመስለኝም። ስለዚህ ላይ አልፈልግም ሂድልኝ ነው የምትለኝ? እኔ እንደዛ አላልኩ። አንተ ወንድሜም ጓደኛዬም በባለፈው ማነቴ ተበላሽ ሊሆን ይችላል። በዛ ላይ ደግሞ ስለ ነገ ያሳስበኛል። በዚህ ምክንያት ከሆነ የምንለያየው አደርጋለሁ። እኔ ስለምወድ ነው ሁሉንም ነገር እሺ ይያልኩ ህይወታችን የተበላሸው። ካሁን ጀምሮ ስራ መፈልገ መጀመር አለብን። ስለምክራ አመሰግናለሁ። ህይወትን ስላበላሸው ደግሞ ይቅርታ። ፈልገ መስሎኝ ወደዚህ ስራ የገባው። አሁን ኒን ተወቅሰኛል። ያቺ በረሮ እንኳን እንድትደውልልኝ አስነግሬያት እስካሁን አልደወለችም። ምንም አይደለም። ምናልባት ከተለወጥኩ እንገናኛለን። ሳሚ፣ ይቺ ነገር ያዛት ለአንዳንድ ነገር ትሆናለች። ተረጃ አድርገህ ስላሰብከኝ አመሰግናለሁ። ታስቀምጪልሽ ነበር? አዎ መተናበራሉ። እና ታዲያ ምን ነው አልደውልሽ? ለምን ደውላለሁ? ማን ጋር ነው የምደውለው? ማለት ቆይ ከዚህ በፊት ለማን ነበር የምደውለው? ቆይ አልናፈኩሽም እንዴ? ይኸውልህ ሳሚ፣ አሁንም እዚህ ጋር ቆሜ ማውራት አክብሬህና ስለ ትላንት ህይወታችን ስለማስብ፣ ከዚህ በኋላ ግን አንተ የምናፍቅበትና ማገኝበት ምንም አይነት ምክንያት አይኖርም። አውቃለሁ ሊዱ፣ አስቀይሜሻለሁ። ግን እንደምታስቢው አይደለም። የዛ ቀን እኮ አቤል ነበር መግባት የነበረበት። ያው እሱ እንዳይታሰር ብዬ ነው እኔ ራሴን አሳልፌ የሰጠሁት። ደግሞ እኮ የገባሁልሽን ቃል አላጠፍኩም። ስለምታወራው ነገር ምንም እየገባኝ አይደለም። ደግሞ ይህን ለእኔ መናገር ምንም አስፈላጊ አይደለም። ሳሚ እኮ ነኝ። አውቃለሁ ያልጠበቅከውን ነገር እንዳልኩ። ግን ከዚህ በኋላ ሳሚ የሚባል ሰው አላውቅም። የአቤል ነዋ ስለሚመጥፎ ነገር ንግሮች እንድትጠይኝ ያደረግሽ? ከሰው ራስ ላይ ውረድ።
ያንተ መጥፎ ነገሮች ይያዩኝ አብሬ ቆይቻለሁ ደሙ የሰወሬ ምን ይፈጥራል ብለህ ነው አንድ የመጨረሻ አድል ስጪኝና ሰው ሆኝ ይላሳይሽ አክሽሊዱ አሁን አትተኝ ሰወሬ ሊንሳ አትተሽኝ ይጎዳሉ አየህ አሁንም ተለውጫለሁ ስላለህ እንጂ ምንም አልተለወጥክም እዛው ላይ ነህ ራስ ወዳድ ነህ ዛጊቶም ቢሆን ደሙ ገብቶኛል አሁን ሄደ ታረኛ ዋጋ ሂድ እሺ ከዚህ በኋላ በቃ አጠገቤ እንዳትደርስ ጨርሻለሁ ጉደኞች ናቸው እኔ ምልሽ ከዛው ለምትርኩ ስጦቶ ዛሬ እንደሳቅ በሳቅ ብለው ነገር እኔ ቁጣለሁ ኧረ አባዬ አንተ ምን ማትቆጣ ያቺ ቤት ሰብሰባማ ሰርታለች ወራይዋ ታዲያ የውዱ ሳቂ ተጣ ብለሽ ነው አይደለም ልጆች አዎ አባ ካንተ ጋር ያለን ነገር ደግሞ በደንብ ሰርቷል ባይኔ ሄዱስ ምን ታያለሽ? እኔ ማራፍ ተመሽቶኝ ነበር ግን ደሞ ዛሬ ውጭ አለመሆኑ በጣም ነው ይቀራልኝ። ከደለም ሄዱ አንቺን ውጭ በግል ጋብዝሻለሁ። በነገራችን ላይ መሸለም የሚገባት ልጅ ናት። ያንንም ያከተልክ ተፋታት ፈታ የኛን ይውራጆቿን ምክር ሰምታ መመለሷ በእውነት በጣም አከብርሻለሁ ወገኛ ድሮአችን ነሽ እንደምታደርግ ምናምን ስትላል ነበር እንዴ እኔ እኮ ስቆጣ አትከልክኝ ነው እንጂ አልኩት ለቻንቺ ነሽ አልኩኝ እሱ እንኳን ያልከውን ብለሃል ተው ምንም ችግር የለም ዋናው ውጤቱ ማማሩ ነው እንኳን ለዚህ ደስታ ግዚ ያበቃ ነው የሚባለው አሜን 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 አንቺ ደብርሽም እንደ ስራ ቦታ መጥተሽ ቁጭ ብለሽ ስልክ ትጎረጉሪያለሽ ወጪ ልኝ ትስራበት ምን አረጋግዬ ቆይ በእናትሽ አንዴ ከማን ጋር ነው የምትጀናጀኝ አ የምን መጀናጀን ነው አረ እንደዚህ ነገር የለም ባይሆን ግን ሁሌ ጠይቅሻለሁ ብዬ ቆይ አንቺ ግን ምንም የለሽም አንቺ ዝጊ ወረኛ ምን እናገባ ለአንቺ ብዬ እኮ ነው ደግሞ አንድ ማስተዋወቅሽ ሰው ነበር እኔ አልፈልግም ባይሆን ላንቺ ያዙ ማስረሻ ይሆንሻል ታይዎ እኔ ላንቺ አስቤ ነው አመሰግናለሁ በቃ አሁን ሂጂ ቆይ ግን አንቺ እዚህ ብቻሽን ቁጭ ብለሽ ስታደርግ ነው ጭንቅሽ ስራ ምን ይጭንቃል እና ይጭንቃል ብለሽ ያለ ስራ ልትኖሪ ነው ስማ አይኖርም ግን ደግሞ አሁን ለምሳሌ ሰው ቀጥራለሁ መጀመሪያ እኮ ቀጥረሽ ለማሰራት ሰርተሽ የምታሰሪ ሊኖርሽ ይገባል ለስማ አንቺ አለሽልኝ መቼስ በእኔ አጨክኝ እንደዛ ብለሽ እጅሽና ተጠፈሽ ቁጭ በይና እኔ ስበላ ቆመሽ ታይኛለሽ በቃ አሁን ቀጥ ሂጂ ሂጂ
አንዴ ማውራት እንችላለን? ታሚ ካሁን በኋላ እናንተ ምንም የምናወራው ነገር የለም። ደሙ እዚህ መመላለስህን አቁም። አባቴ ካየም አይሆን ነገር ይፈጠራል። እሺ አቆማለሁ። አንዴ ብቻ ለመጨረሻ ጊዜ እናወራ። አልችልም ሂድ። ስራ እኮ እንደጀመርኩ ልነግርሽ ስለፈልኩ ነው። ሊዱ አንዴ ተረጋግታችሁ ብታወሩ አይሻል? እሺ በቃ ደውዬልን እንገናኛለን። ስልክ ግን የድሮን አይደለም ያስኩት ቀይሬያለሁ። እኮ ስልክን ሰጠኝና ነገ ወደ 10 ሰዓት አካባቢ ምናምን እንገናኛለን። ከስራ ግን አርፍጄ ነው የምወጣው። እንዳላረፍድ ወይኔ ቤት መተሽ እናውራ። ምን አስበህ ነው? ካፌ ጠብቀኝ፣ ካፌ ነው የምመጣው። ችግር የለውም ቤት ትመጣለች። እሺ አመሰግናለሁ። በቃ እንዳቀሪ። አንቺ ቆይ ምን ሆነሽ ነው? ምንድነው የምታካብጂው? እንደዚህ ሆነ ያይሽው አይደል እንዴ? እባክሽ ወደዛ ውጭ እኔ እኮ የት ነው የማውቀው ብዬ ረዥም ሰዓት እያየሁት ፍዝዝ ብዬ ቀረሁ። ቆይ እንዴት አልመጣልሽ? እኔ ምን አውቄ እንዴ? እንደዛው እኛ ሳይው እኮ ሰው ሳይታዘበኝ አይቀርም። አረ እንደውም ይሄን የአይን ፍቅር ነው ብለው ያሙኛል። ቆይ እሺ ግን አወቅሽው ወይስ ከሄድሽ በኋላ ነው ያወቅሽው? ወይ ማውቅ፣ ባለፈው አንቺ ጋር ስናገኘው ነው ያስታወስኩት። እባክሽ የተለመደ ትረካው ሊተርክብሽ ነው። እኔ ድሮ ሊዲያ መስየዋለሁ። እኔ ግን እውነቱን ይመስለኛል። ደግሞ ስራ ሲሰራ ባይኔ ነው ያየሁት። እንደውም ያላሳይሽ ፎቶን ስጭዋል። ይሄ እሱ አይደለም? እሱማ አዲስ ለውጥ አይቼበታለሁ። ግን ምን ያደርጋል፣ ገና ሳያው ያንገሸግሸኛል። እኔ ግን እያሳዘነኝ ነው። ግን መጀመሪያ የሚወድሽ ነበር ብዬ እያሰብኩ ነው። ወይ መውደድ ባክሽ፣ ስለ ራኩት ለተያይዞ ነው እንጂ የሳሚን ባህሪ እኔ ጠንቅቄ አውቀዋለሁ። አይመስለኝም። እሺ መመላለሱን እንተወውና ስራን ለመስራት መወሰኑስ? ሳሚ ወደደኛ ወደደኝ ግድ ስለማይሰጠኝ እኔ ካፈቀርኩት ምንስ በሆንለት ብዬ ተጎዳ እንጂ ስለሱ ጸባይ እኔ ጠንቅቄ ነው የማውቀው። አሁን ደግሞ ስለራኩት ነው እንደዚህ የሚሆነው። ከሌላ ወንድ ጋር ደግሞ ቢያኝ የበለጠ ይብስበታል። ይሄ ደግሞ የሁሉም የወንዶች ባህሪ ነው፣ አዲስ ነገር አይደለም። እሱን እንግዲህ አንቺ ታውቂያለሽ። እስኪ በኋላ ሄደሽ ስታገኘው ፍቅርሽ ታላጋሸብሽ፣ ስትመጪ ደግሞ ድጋሜ እቺ ያልሻትን ደግመሽ ትነግሪኛለሽ። ይልቅ እህትሽን አታውቂያትም ማለት ነው። አረ አንቺ ይደብራል። በቃ ወይ አንሽና እንደማትመጪ ንገሪው። ታየኝ እኮ ለምን ቀረሽ ብሎ ለሚጠይቀኝ ጥያቄ ምክንያት ስደረድርለት። ወይ ሂጂና ቶሎ ተመለሽ፣ እኔ እዚህ እጠብቅሻለሁ። ሂጂ ሲለፋደድብኝ ላየው። አረ ተይው ይቅርብኝ እባክሽ፣ ምን አስጨነቀኝ። ሊዲያ ነይ ነይ ነው ተሰውሪ መጥቼልሻለሁ። አቺ ሊዲያ እዚህ ላንኳኩ እንዴ? ሊዲያ ኧረ እባክህ አትጩ፣ ሁሉም ሰው ተኝቷል እኮ መሽቷል። አሁን ጧት ታወራላችሁ፣ በቃ ከዚህ ሂድ። ቆይ ቆይ፣ የት ነው የምሄደው? እኔ ቀጥሬሽ የቀረሽው ንቀሽ ነው? አይደለም አይደለም፣ አሁን በጣም መሽቷል። በቃ ጧት ታወራላችሁ፣ በቃ ከዚህ ለኔ ስትል፣ በእናትህ ሳሚ ለኔ ስትል። ራሷ ስናገር ቆይ ራሷ ትሰሚያለሽ? ቆይ ይኸውልሽ፣ በአንቺ ምክንያት የተውኩትን መጠጥ በአንቺ ምክንያት እንደጀመርኩ ታውቂያለሽ? አታውቂማ።
አመሰግናለሁ ግን ስለለወጥሽኝ አመሰግናለሁ ግን መጥፎ ሴት ነሽ ወዲያ ባም ምን ያወጣዋል ብቅል ብቅል አልተሳሳሽም ብቅል ያወጣዋል ቁሳሚ ነሽ ይቅር እንድታረግልኝ እዚህ ስመላለስ ዝም ያልሽው ማን ይሆንሽ መስሎሽ ነው ተናገሪ እስቲ ቁሳሚ ነሽ ውድ ነኝ አዎ ልክ ነህ ልክ ነህ ግን አሁን ምንድነው በጣም መሽቷል ከፈለክ ጧት እኔ ራሴ ደውዬ አገናኛችኋለሁ በቃ አሁን ያሰብካትን አሁን ልትነግራት ያሰብከው ጧት ትነግራታለህ በቃ ካሁን ሂድ በእናትህ ማን ነሽ አንቺ እኔ እህቷ ነኝ እሱ የእሷ እህት ነኝ የእሷ እህት ቆይ አሁን አንቺ መሰለኝ ሴት የዚህ ሰይጣን እህት ነሽ ቢባል ማንም አሁንስ በጣም አበዛው እሺ አፈን ዝም ብላ አትክፈት ሰሰሰትኩ እንዴ ታልሰሰትኩን ቆይ ሰካራም ነኝ ነይ ቆይ አንዴ ጣፊልኝ ግቡ በቃ ብዥ እንዳይመታሽ ግቢ ፈልግሻለሁ ሳሚ ኮንሽ ቆይ ምን አርጊ ነው የምትለኝ? ለምን አትሆኝም? ከዚህ በኋላ እንደው ማጣገበኝ እንዳደርስ አልፈልግህም ስለ አይገባህም እንዴ? ምንድነው የምትዩ? ማታ ይቀርሽው አንቺ? አሁን መተሽ የምትጮዩ አንቺ? እንኳን ቀረው ደግ አደረኩ። እንኳን ቀረሽ። አሁን ስራ ላይ ነኝ ትሄጂልኝ? ከባህሪዎች መካከለ የማላቀውን ባህሪን ስላሳየኝ በጣም ነው ማመሰግነው። በሴት ላይ ደግሞ ሴት መደረብህ አዲስ ነገር አይደለም። ግን እህቴን አስበህ ከሆነ ቀላል ነገር አይደለም እሺ እንዳታስብ። ማን ነው የምታወሪው? ስለ እህቴ ተስፋ ቁረጥ እሺ? በኋላ ደውዬ አወራሻለሁ። አንቺ ሪዱ ምን ሆነሻል? ይሄ ውሻ አለቀውም ቆይ እሰራለታለሁ። ሙድ ሚያሻን አይደል ያደረገኝ? ማን ነው እሱ? ተናገሪ። ሳሚ ነው ደሞ ስሙን ቄስ ይጥራውና ጎሽ ጭራሽ እሱ ጋር ሄደሽ ነበር? ለዛ ነው ስራ ቦታውን የጠየቅሽ። አጥፍተሻል ሊዱ፣ መሄድ አልነበረብሽም። ምን ይሆንሽ ነው? ግን ገና እሰራለታለሁ ቆይ። ማታ እኮ አንድ እንቅልፍ እኮ ባይኔ ሳይዞር ነው ያደርኩት። እሱ መቀለጃማ ሆኜ አልቀርም። ቆይ አንቺ ሰራሽ ነገር ልክ ነው? እመጣለሁ ብለሽ ቀጥረሽ መቅረትሽ ልክ ነው? መጀመሪያውን አልመጣም ብትይኑሩ ይሄ ሁሉ ነገር ባልተፈጠረ። እንደውም አገኘዋለሁ። የቀረ የሚነግረኝ ነገር ካለ አግኝቼ እጠይቀዋለሁ። እሺ አግኘው፣ ከዛ መጥተሽ ታለቅሻለሽ። እንዴ ቆይ የማትፈልጊው ከሆነ እሱ ስለሚሆነውና ስለሚያደርገው ነገር ለምን ግድ ይሰጥሻል? አየሽ ትፈልጊው ያለሽ ማለት ነው እ እየተቀዳደርሽ መሆኑ ነው። አንቺ ደግሞ ምንድነው የምታወሪው? እኔማ ብድሩን ሳልከፍል አልቀርም አልለቀውም። ወይኔ ሊዲያ እኔ ከሷ ጋር በግልጽ ብታወሩ በጣም ደስ ይለኛል። በመሐከላችሁ ሶስተኛ ሰው ማስገባት አስፈልጊ መስሎ አይታየኝም። እሷ ኮምቢ ያለች ሻውኒ ከዚህ በላይ ምን ላደርግ እችላለሁ? ያው የሊዶን ጸባይ አብራችሁ በነበራችሁበት ሰዓት በደንብ ታውቀዋለህ። እኔ ትንሽ ጊዜ ስጣትና ትረጋጋ፣ የምታስብበት ጊዜ ስጣት። እንደዛ ብታረግ መልካም ይመስለኛል። እሺ እሺ ካልሽ እጠብቃለሁ። ስለረዳሽን ግን አመሰግናለሁ። ምንም አይደለም። ደግሞ ከዚህ በኋላ ምንም አይነት ነገር ይፈጠራል ሳጋራው ነው።
من نو بگیزی دن ایرلش من دی دن این دک ماینو حالا گنیشو حالا گنیوت دمو کسل کم زگنو لذانو آبا گیزی سفرشو اینی اگین چون اپر من؟ یز نیا گنیشو اینی کس رابوتا ایجی بگیزین دوتا نگروین اپر دوله لین نا کزم بود چه گنیوت ناوران ناشی منالش لمن آورش آیش لسویالی سمیت بد آمی تلیین گمنم من دمائی سمشتا سمسیالش هیده موستش نمیگورش من داوراشو نگری از درگی نمیلو یا هونی دگمو ناچی منالش بمحکلا چو سوستانیا سون دمائی سفلگ دمولان چو تنش متلگا کی بس گزین دیستش نینگر کت کویسی اگنی ملی لین ابر مالتی کوی ستایو گنسلانی اللو سمیت من اینتی مثل شل آی لیدو مرگا گا تالبش نالبات تنان تین تنان گرش نگر چکل چکل متی بات باہریش لمگلزی هونال انا کوی لکنو یال شینا کوی اینی متفوسیت نی این اندزال لکو گن دمو سلمت تو جو بچا هولن میا مالا سیتنش مالا سایده لن اسو می فلگا سیتن نینا سیتن دونش ماو کالبش کویشی من دتون فلگا لوالش اندی تون لنگ دزا تون منا من علا لن گن دمو می فلگا سنسیت ماو کراسو لیلا فتنانو کار وقت شودا ماو ماهون کلن ببی بناس بکو رزا دمو گنا لگنا این لاتمان دی تفلگو کالتا مچو مکرتیش لنشی یم مد فلگی کونه مگرتی چلن مگرت اندی چلن مار رگی علی بشان چنش سید ستو هنی یم مد فلگی اون اگر کاله با لبت مقبل تچه علش و اندگن لزای دل لما نیوم کزی بوالا سلسون دتاورین یل فلگ انتم دگمو من مار رگن دا لبش بدن بنگر ایشال من ناسل چوش سلاتو چه لی زور مارل؟ جمعری اندزانه بر آنگن دم مدت ناندم تصفل گنجیت سمعی دسو کسا بترون انانی مل را را چلالو تل تانی دیم بگی فرالو سنند تا کلینو هتی یو آدمو امالا جنده تل کبلانی آلیچ رگتایی نانی بله کاسه بگ، اری چیلا قرارت شلالو، امبي متلنگي مسلنگي. منو نال، لمن لود یکو مکنیات سونچ. کوی نیستی جمر کس وابره لیره دنی میشل سومانی نورال. آرا تاسه بگا، هنگی جات که شلالو، بگ اندا فوابله بچه تبگ. آرگونو سرالا سالیت ازیونو کچویم تبگ. اندا سرامی دالب. بگ اولتا چوی متکنن جو بتنونی تا انی همه چا چالا بگ ایزونش انی هیتی ما سامن ای کب دنگیم مکنیاتو مسون بد امنو متودو سکال بوم کایرون نه من لوت یاونت مهونم بدم به ما اتفاق گلوب. ایه ایه ات گود داینو. گابا. یه ما اون نگرش تست گابا که مدت گفال فوق امیلیه تاچی. لکنش. آنیم دستونو مسلو. دعمو قدرنی سلام من لوتو. آنیم مسکر لونه چلالو. به مسکر نتی هونال بله نم. آنیم لهول تاچو بنت ولات تو باینی. اشی اندی ندارد. سلیمیت ایجیکت. لذا لیدمو کسوعار من برو بسات من لاتن دن برد ایجیکت. سلیسوا من دملات ایجیکت نه یارلون نگر آساییگی. آن نادرمو یادش. کانچی به ما کتال سلیلی دوم ماسه بسوند ورنی نی. تایکات هلو. جاوله لاله. برات هم.
ثاني من يا غزي ما شماغلي لكو زين بلو يزوم هيد نو ليلا من طاطاله اسبشوال بتام كبار نبر معناتنو اشي متواوقو يقرنا سالا غبار راسو مقويت بفلق علتشلم معناتنو اهون ما من شجراله ستفلقو نتنانا تلالاتو ستفلقو بيتسب الناس تاوق تلالاتو نصانتوس بيون هني ياهونوما هرمايي يانو لا نصانت كون يالاينا ያልተነካ ግልግል ያውቃል አሉ። እንኳን ጓደኛዬን አይደለም የ80 ባሌንም ቢሆን ላስተዋውቅ ብዬ እናት ያባቴ ፊት አልጠራ። ለዛ ቆሎች እንደነጻነት የምትቆጥሩት? ቁም ነገር ነው። በስነ ስርዓት አውሪ ስለ ልጅ ማውቀ ፈልቀል። ሃሎ ምን ሆነ ነው አንተ መጣለው ብለ በዛ ይቀርው? እኔ ካሁን አሁን ተመጣለ ይያልኩኝ ነው ወይስ ለራስ አመቻቸው? አራዋከ እሺ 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 በቃ ያው እኔ እንግዲህ ተንበርክኬ መስፈን ምናምን አልችልም ብቻ ግን ስለመጣሽ በጣም ደስ ያለኝ ሳሚ እኔ ራሱ የተለያየንባቸውን ቀናቶች ሳስ በጣም ነው የሚቆጨኝ። እኔ ግን በመለያየታችን በጣም ደስተኛ ነበርኩ። ምን? አዎ እንዴ? ባንለያይ ኖሮ እኮ ነው ያለውጥም ነበር። በዛ ላይ ደግሞ ለኔ ለመሆን መተሽ እስከመጨረሻው የኔ ላትሆኝ እኮ ትሽ ነበር። እኔ ደግሞ ሌላ ነገር የምትል መስሎኝ እየጠበቅኩ ነበር። ከዚህ በኋላማ ያሻሽን የምትዩ አንቺ ነሽ መቤቴ። እ? ግን በጣም ነው ናፍቅሽ። ሳሚዬ ወይ ማቼ ነው የምንጋባው? አ? አረው! እንዴ ዘንድሮም እንዴ